ሰዎች እንዴት ናችሁ? ዛሬ የምናየው ስለ ስዊች ስቴትመንት ይሆናል ማለት ነው። ስለዚህ ስለ ስዊች ስቴትመንት በቃ እንያ አዲስ ፕሮጀክት እንፍጠር። 18 እንላለን። 18 ነው በለው። ኔክስት ፊኒሽ። ከዛ እንትኑን እንበል። ከዛ ትንሽ ላተልቀው ሳይዙን። ከዛ ይላጥፋ። አሁን የምናደርግ መጀመሪያ ስዊች ስቴትመንት ምን ላይ ኮንዲሽናል ስዊች ስቴትመንት የምንለው ለቾይስ ነው የምንጠቀምባቸው። ቾይስ እንትን ለማለት ከፈለግን የሆነ ነገር ለመምረጥ ከፈለግን እንደዚህ ከሆነ እንደዚህ አድርግ፣ እንደዚህ ከሆነ እንደዚህ አድርግ፣ እንደዚህ ከሆነ እንደዚህ አድርግ፣ እንደዚህ ከሆነ እንደዚህ አድርግ ለማለት ነው የምንጠቀምባቸው። ለሴሌክሽን ከሆነ ያው ያኛውም ለሴሌክሽን ሲሆን ስዊች እንጠቀማለን። ለኮንዲሽን ሁለቱም ኮንዲሽን አይባልም ግን ብቻ ለሴሌክሽን ሲሆን ፕሪፈሬብል የሚሆን ከኢፍን ከምትጠቀሙ እንትን ብትጠቀሙ ስዊችን ብትጠቀሙ ነው። እና እየሰራን ከዛ ደግሞ የምነግራችሁ ነገር አለኝ። ለምሳሌ ስዊች እንፍጠራ፣ ስዊች እንስራ። ስዊች አለ እዚህ ጋር ይሄን ይመስላል እንግዲህ እንትኑ እዚህ ጋር ኬዝ አለ። ኬዝ 1 ኬዝ እዚህ ጋር ኬዝ አለ። እዚህ ጋር ብሬክ አለ። ከዛ እንደገና እዚህ ጋር ኬዝ አለ። እዚህ ጋር ደግሞ ብሬክ አለ። እዚህ ጋር ዲፎልት የሚባል አለ። ዲፎልት ማለት ሁሉም ካልሆኑ እንትን ምን መርጠው ነው ማለት ነው። ሁሉም ካልሆኑ መርጠው ነው። እና እዚህ ይሄ ብሬክ የለውም። ዲፎልት የሚባለው እዚህ ጋር የምትገባው ቫሪያብል ናት። እና የዚች ቫሪያብል እና እዚህ ጋር የምናስቀምጣት ኮንስታንት ወይም ሊተራል ዳታ ታይፓቸው ተመሳሳይ መሆን አለበት። እና ደግሞ ይሄ ኮንስታንት ወይም ሊተራል ነው መሆን ያለበት እንጂ እንትን ቫሪያብል ምናምን መሆን አይችልም ነው እያልን ያለ። እዚህ ጋር ያለው ነገር እዚህ ጋር ምንም አይነት ኮንዲሽን ካልኩሌሽን ምናምን መሰራት አይችልም። በቃ ኮንስታንት የሆነ ቫልዩ ነው እዚህ ጋር መቀመጥ ያለበት ነው እያልን ያለ። እሺ አሁን ለምሳሌ መጀመሪያ እስኪ እንትን ኤግዛምፕል እንስራ። ካላንደር እንስራ። ሲምፕል ካላንደር እንስራ። አሁን እዚህ ጋር መጀመሪያ ሲአውት ብለን ኢንተር the number of the month ጃንዋሪ ልክ እንደ 1 ፌብሩዋሪ እንደ 2 እንደዛ ያደርጋል ማለት ነው። ሰው ያስገባል። ከዛ አንድን ሲያስገባ ጃንዋሪ እንዲያወጣለት፣ ሁለትን ሲያስገባ ደግሞ ፌብሩዋሪ እንዲያወጣለት ማለት ነው። ከዛ እዚህ ውስጥ ካልነው በኋላ በካራክተር ነው የምንቀበል። እዚህ ጋር ወይም በቁጥር መቀበል እንችላለን። እንትን ነምበር ስላልን በቁጥር እንቀበለው። ስለዚህ ኢንት ኤክስ የምትባል እንፍጠርና ከዛ ሲኢን ኤክስ እንቀበላት። እዚህ ጋር ግር እንዳይለን ከላይ እናርጋት ይችን። እሺ ከላይ እናርጋት ግራ እንዳንገባ። ከዛ እዚህ ውስጥ ተቀብለናል። ተቀበልን በዚህ ውስጥ እናሳልፋት። ኤክስን አሳለፍናት። ከዛ አንድ ከሆነ ምን እንላለን ማለት ነው? ሲአውት ዘመንዚስ ኢዝ ኢንድ ላይን ማለት ነው። ከዛ እችን ኮፒ እናርጋት። ኮንትሮል ፕላስ ሲ ዚጋም ኮንትሮል ፕላስ ቪ። አሁን ይሄን ኮፒ እናርግ። ስንት ጊዜ ነው የምናደርግ ማለት ነው? አንድ ሁለት ሰርተናል። ስለዚህ ከዚህ በኋላ የሚቀረን 10 ነው። 10 ጊዜ ኮፒ እናርግ ማለት ነው። እሺ አርገን ጨረስን። ከዛ እዚህ ጋር ኬዝ 2 ሲሆን ደግሞ ኬዝ 2 በሚሆንበት ጊዜ እዚህ ጋር ጃንዋሪ ይሆናል። ዋሪ እዚህ ጋር ፌብሩዋሪ እዚህ ጋር ደግሞ ሶስተኛው ላይ ደግሞ ማርች ይሆናል።
ጋር ደግሞ አራተኛው አራት ሲሆን ደግሞ ምን ይሆናል ማለት ነው? አፕሪል። አምስት ሲሆን ደግሞ ሜይ ይሆናል። ስድስት ሲሆን ጁን ይሆናል። ከዛ ጁላይ፣ ከዛ ኦገስት፣ ሴፕቴምበር፣ ከዚህ ኦክቶበር፣ ዲሴምበር፣ ከዛ ጃንዋሪ፣ ፌብሩዋሪ፣ ማርች፣ አፕሪል፣ ሜይ፣ ጁን፣ ጁላይ፣ ኦገስት፣ ሴፕቴምበር፣ ኦክቶበር፣ ኖቬምበር፣ ዲሴምበር። እሺ ዲሴምበር፣ ኖቬምበር ይሄ 12 ሲሆን ነው። ከ12 ውጭ ሰውየው ካስገባ ከ12 መንዝ ውጭ ስለሌለ ዲፎልት ላይ ምን ትሉታላችሁ? ሲ አውት ትሉና ምን ትሉታላችሁ? ኢንቫሊድ መንዝ ወይም ኢንቫሊድ ነምበር ማለት ትችላላችሁ። ያው መንዝ ስለሌለ እንደዛ 13ኛ በውጭ ስለሌለ 13ኛ መንዝ ስለሌለ እንደዚህ ትሉታላችሁ ማለት ነው። ሌላ ደግሞ ማስተዋል ያለብን ነገር ብሬክ የሚለውን መተው እንችላለን። ነገር ግን ይሄን ብሬክ ከተው ነው ከዚህ በኋላ ያለው ዝም ብሎ እንደወረደ እንትን ይሰራል። 10 የሚሰራ ከሆነ ከታች ያለው የሚሰራል። ለዛ ነው። እስኪ መጀመሪያ ይሄን ራን እናድርግና ስለዛ እናወራለን። እሺ ኢንተር ዘ ነምበር ኦፍ ዘመንዝ 3 ብንለው ጃንዋሪ፣ ፌብሩዋሪ፣ ማርች ነው መውጣት ያለበት። ዘመንዚዝ ማርች ይሆናል ማለት ነው። አሁን ለምሳሌ ብሬኩን ብተው እንዳልኳችሁ እዚህ ጋር አሁን ብሬኩን ብተው የብሬኩን ጠቀሜታ ብሬኩ ከተተወ ከታች ያለውም አብሮ ይፈሳል ማለት ነው። ብሬክ ውስጥ ካለበት ድረስ 3 ከተባለ እስከ አፕሪልም ይሄዳል ማለት ነው። አሁን 3ን ብነካ እዚህ ውስጥ አሁን 3ን ባስገባ እስከ አፕሪልም ይሄዳል ማለት ነው። ይሄ ብሬክ የሚለው ነው የሚያስቀረው ወደ ታች እንዳይሄድ የሚያደርገው ማለት ነው። ሌላ ደግሞ ልነግራችሁ የፈለጉት ነገር እዚህ ጋር መመሪያችን የነገረን ረስቸው ነበር። በጃቫ ስንማር ነው የነገረን። በዚህ አመት እዚህ ጋር አሁን ካልኩሌሽን መስራት አይቻልም። እዚህ ጋር 3 እንደዚህ መስራት አይቻልም። አሁን እቺ 4 አይደለችም። 4ን ባስገባ አራት አምትወጣች ኘቱ ናት እንጂ ወይ ኤረር ይለኛል ወይ ብቻ ትክክል አይደለም። ካልኩሌሽን መስራት አይቻልም። አያችሁት? ካልኩሌሽን መስራት አይቻልም። እንደዚህ ማድረግ አይቻልም። እስኪ ይሄ ባይኖር ተመሳሳይ ስለሆነ ሊሆን ይችላል። ቆይ እስኪ እናጥፎ። ለማንኛውም ይሄንና አጥፍተን እስኪ ራን እናድርገው። እስኪ 4ን ባስገባ ይሰራል። ጃንዋሪ ይሰራል። ብቻ እዚህ ውስጥ የሆነ ካልኩሌሽን ምናምን ብሎን ነበር፣ ግን መመሪያችን ጠፍቶኝ ነው እንጂ እዚህ ውስጥ ካልኩሌሽን አይሰራም። ይሁን ቫሪያብል አይገባም ይሁን እንደዛ። እስኪ ይሄ ኮንስታንት ስለሆነ ነው በርግጥ። እስኪ እንደዚህ እናድርገው። እዚህ ጋር ዋይ እናድርግ እና እዚህ ጋር ዋይ ቫሪያብል እንፍጠር። ኢንት ዋይ ብለን ለሷ 4 እንስጣት እና አሁን እስኪ 4 አያችሁት? ምንም እንኳን ቫሪያብሉን ክሬት ብናረገውም ነገር ግን እዚህ ጋር የሆነ ኮንስታንት ቁጥር ወይም ሊትራል ነው መሆን ያለበት ነው መግባት ያለበት ነው የሚለን። እዚህ ጋር እንደሚናገረው ኢንቲጀር ነምበርስ፣ ፍሎቲንግ ፖይንት ነምበርስ፣ ካራክተር ስትሪንግስ፣ ቡሊያንስ ቫልዩስ፣ ትሩ ወይም ፎልስ እንደዛ ነው እንጂ እዚህ ላይ መሆን የሚችል እንጂ ቫሪያብል መሆን አይችልም ነው እያልን ያለው። ኮንስታንትስ ኦር ሊትራልስ ነው ከመሆን የሚችል ማለት ነው። እዚህ ውስጥ መሆን ያለበት እቺ ኮንስታንት ስለሆነች። ነገር ግን ኮንስት ባረጋት እስኪ አሁን እናርጋት። አያችሁት? ኮንስት በምናደርግበት ጊዜ እኔ ኢስራ እርግጠኛ አልነበርኩም፣ ግን ሰራ። አያችሁት? ኮንስታንት በምታደርጉበት ጊዜ ግን ሰራ። ምክንያቱም አሁን ይሄ ቫሪያብል ስሙን እንደሚናገር ቫሪ የሚያደርግ ነው። ኤክስፐሪመንት ላይ ምናምን ባዮሎጂ 12ኛ ክፍል ላይ ደርሳችሁ ኮንትሮልድ ግሩፕ ምናምን ብቻ
ቫሪያብሎችን አሁን ኮንትሮል ግሩፕ የሚባል አለ እና ደግሞ ኤክስፐሪመንታል ግሩፕ የሚባል አለ እና ቫሪያብሎቹ ምናምን ስተዲ ሲደረግ ማለት የሚቀያየሩት ማለት ነው። እና ስሙም እንደሚናገረው ቫሪያብል ኮንስት ካላችሁት በስተቀር ስለሚቀያየር ነው። ኮንስት ካላችሁት ግን ኮንስታንት ነው እንትን ነው የሚሆን ይሄ መቼም ቢሆን ስለማይቀየር ነው እንትኑ ማለት ነው። መቼም ቢሆን ስለማይቀየር ነው። ከፈለጋችሁ ደግሞ በሌላ መልኩም ደግሞ እንደዚህ ማድረግ ትችላላችሁ። እንደዚህ ማድረጋችሁ ሀሽ ብላችሁ ከዛ ዲፋይን ትሉትና ከዛ ዋይ ብላችሁ አራት ማለት ትችላላችሁ። እንደዚህ ማድረግ ትችላላችሁ። እንደዚህም ካረጋችሁት ይሰራል። እቺን አሁን ኮሚት እናረጋት እና ራን ብናረገው ይሄም ይሰራል። ይሄችን ዳውድ ቱቶሪያል ላይ ነው ያየኋት። የዳውድ ቱቶሪያል በጣም ምርጥ ነው። እሱንም እዩት፣ በጣም ነው የሚረዳችሁ። አንድ ቱቶሪያል ብቻ አትዩ። አንድ ላይ የተለያዩ ቱቶሪያሎችን እዩ። አንዱ መግለጽ ያቃተውን ሌላው ይገልጻል። ያኔ ሲሆን እናንተ ተጠቃሚ ትሆናላችሁ። በአንድ ቱቶሪያል በአንድ ጊዜ መጨረስ ሳይሆን የሌሎችንም እያያችሁ እንደዚህ እያዋሃዳችሁ እንትን በሉት ማለት ነው። ስለዚህ በቃ ዛሬ ስለ ፊሽ አይተናል። በሚቀጥለው በሌላ ርዕስ እንገናኛለን። ሰብስክራይብ ማድረጉ እንዳትረሱት። ከወደዳችሁት ላይክ አድርጉት፣ ሼር አድርጉት። የቴሌግራም ቻናል ፈጥሬ ያለው እዛ ላይም ጆይን አድርጉ። መጽሐፍቶችን ማግኘት ከፈለጋችሁ እዛ ላይ ማግኘት ትችላላችሁ። ሰላሙ ነው።